نهو زاري بداويت كتما مدالي تول دولات وار يهوم بروك جيتا كريستوس Merry Christmas, everybody. And God's Abhumul Lamadani, Jesus Christos, let this one. Tim.
سمشن سترى شبيا يهون علو اما بيتي بمجاش مداني سيون اما بريهان سلاتة سلاسي يا بركات كازنا جموزنا واسي اما بيتي بملجاش مهنيتين سي جانكين سي تبين سي كفاين جنجلان سي كونش أزرانيا لنتاي اما بيتي بملجاش مداني سمشن سترى ستاوك واتي فاتناش دراش لندنجل اما بيتي اما بيتي بملجاش مداني تنش دنجل هو ياترشين يا زلالم لبسي ملجاش يوطاين كمو كاكفو دمساسي اما بيتي بملجاش مداني تنش يا قدوسان كبا يا قدوسان كوتا ساقا سما اتات يا دهو تشالينتا اما بيتي بملجاش مدان تنششو متا مسافين كبعانا قستات يا سلومون تباب يا داويت مزمورات اما بيتي بملجاش مدانيت عالم يا دانبش كمونت كاسي اولي لاني سناتي ناش مريم دنجلي اما بيتي بملجاش مدانيتي عادني ناتي اني ما يالانتي عالتلم لتنا اما بيتي بملجاش مدانيتي شاكم يا كبدن ينجلتون يعلم تانين دات اللي أدرى لشعلم إما بيتي بملجاش مداني أدرى لشعلم كقني أتركي وداي زمان يلن يلن تي تباكي اما بيتي بملجاش مداني تنرف تساك تولين بايا وحسابي من يوتي دنجل يلن تي مامت يزن البيتي اما بيتي بملجاش مدانيت لجش داينس هاي منجستا سمايات كهات يتبقو انديا نورين جنات عانتي لقاري لين لعالم مدانيت تزفاينا شنا
አትርሽኝ የኔ ናት እመቤቴ በምልጃሽ መድኃኒቴ ነሽ ወስባት ለእግዚአብ እንኳን ለጌታችን ለመዳንታችን ኢየሱስ ክርስቶስ ልደት በሰላም አደረሰን አደረሳችሁ አሁን የማቀርብላችሁ ግጥም ነው የግጥሜ ርዕስ ጌታ በመወለዱ ይህንን ያደም ፈርጥ ይህንን ያደም ጭቃ በነፍሴ ግር ሳላቁት ከስጋዬ ተጣብቃ ቀኔን ፈትጌ ሳላውር እድሜ እንደሸማ ልሰራ ልቤን ቆፍሬ ቀብሬ ከንቱ ዛሬ ልዘራ የአባቴን ቤት ችላ ብዬ ተባርኬ ባለም ዳንኪራ ከደጄ ሰላም ርቄ ተዘንግቶኝ የጠን ሽታ ወረብ ዝማሬን ትቼ ሲንበረከክ ላለሞታ በሕፃን እግሬ ድኬ ባጽዮን አቅፋኝ እንዳልቆም ፍልሰታ አስቀድሼ ስጋ ወደሙ እንዳልተቀበል ጸበሏን ተጸብዬ ድው ህመሜ እንዳልጠፋ ከለምጼም እንዳልነጻው ከቶ ምን ይደረግ አላውቃትም እላለሁ ለስጋዬ ሳደላ ነፍሴ አባቷን እየሻተች የሞተላት ሲፈልጋት ለከንቱ ዓለም ትሞታለች አፈሩን ሰው ያደረገው የድንግልስ ሲፈልገኝ የእናት ማዕድ ረግጬ የባል ቤት ያስወደደኝ ለጭቃ ለምጅ የሰጠው ፍቅሮ ያልገባኝ ከንቱ እኮ ነኝ አዳፋ ልብሴ ለብሼ አለማመኔ እንድረዳ ድንግል ምጥን ብዬ እንድነጻ ከዓለም ፍዳ አዛኝቶ አይሶበኝም የት ሂጄ ደርሳለሁ ከአንቺ ውጪ ማን አለኝ ለካንስ ቀን ይጨልማል ሰው ልቡ ሲከፋ ለካንስ ናት ርቅናት ያሰሽል ሲገፋ ለካንስ ሰው ሙት ነው ሰው የሆነ ሰው ሲያጣ ቀኑ ብርሃን እስክትሆኑ ነጎልታ እስክትወጣ ከሳሽ ከብረታበት ከሰው ወደት ተገትሬ ንጥል ሁኜ በወድቅ ያልተወችኝ አንድጌ ናት በሄድኩበት ስጠብቃት ላልደርቅ ለመለም በሰውማ የተገፋው የሞትኩ ነበር ከተጠላው በሞተልኝ ባለም ንጉሥ በድንግልሽ ከሞትኩበት ነቃው ዛሬ ሳላዛር ነኝ ትላንትና ተረት ተረት ሆነ ማረኝ የጽዮን ልጅ ሕይወት ያለሽ ከሱ ውጭ ምን ቦጠኝ ምባች አዳፋውን ትላንት ወዲያ ጥዬ መጥቻለሁ መንግሥትን ወርስ ብዬ ዓለሚቱን ትቻታለሁ አያልፋ ላያሳልፌ ነገን ገና አያታለሁ ጌታ በመወለዱ አሁን ግን ተጠግኛለሁ ወስብሐት ለአብ ወለወላዲቱ ድንግል ወለመስቀሉ ክቡር ስላዳመጣችሁኝ አመሰግናለሁ ፈዋደርኩም መምህራን መምህራት ዋርዴት መምህራን መምህራት ተማሪዎች እንደምን አደራችሁ ነነ ዘመጻነ እምነ ቤተ ትምህርት ዛቡነ ጎርጎሪዮስ ቅጥራ አዋሪውቱ ወክፍልነ 7 ውቱ የመጣነው ካቡነ ጎርጎሪዮስ አዋሪ ቅርንጫፍ 7 ታክፍል ነው ወዘና ቀርብ ለክሙ ቃለ ተዋሶ በእንተ ዜና ልደቱስ ከነልደቱ ለእግዚአብሔር ኢየሱስ ክርስቶስ የምናቀርብላችሁ የኢየሱስ ክርስቶስ ልደት ከልደቱስ ከስቅለቱ ድረስ ያለውን ታሪክ በጽውት መልክ ዋንትሙ ታጥሙ በስርዓት ንጠይቀክሙ በትህትና በስርዓት እንድታደምጡን በትህትና እንጠይቃችኋለን እፋደርከ ሶፎንያስ እንዴት አደርክ ሶፎንያስ እግዚአብሔር ይሰባ እግዚአብሔር ይሰባ እግዚአብሔር ምን ትሁት ለቱ ለዩ ዛሬ ቀኑ ምንድነው? ለምን ተየከኒ? ለምን ተጋቡ ህዝብ ይለውቱ? ህዝቦች ለምን ተሰበሰቡ? ይተአምሩኑ ባለተቀዳሚት ልደቱ ለክርስቶስ እቱ። አታውቅምነ? ቀዳሜ ኢየሱስ ክርስቶስ ልደቱ ነው። ይተወለድን ክርስቶስ? ክርስቶስ ይወለዳል እንዴ? እወ ለክርስቶስ ክሌቱ ልደታት አለውዎ ቅድመ ዓለም እምአብ ዘንበለም ወድኅረ ዓለም ዘንበለአብ እምነ እሙ ቅድስት ድንግል ማርያም ተወልደ ክርስቶስ አው የክርስቶስ ሁለት ልደታት አሉት ቅድመ ዓለም ያለ እናት ከአባቱ ድኅረ ዓለም ያለ እና ያለ አባት ከእናቱ ከንጽሕተ ንጹሐን ከቅድስተ ቅዱሳን ድንግል ማርያም ክርስቶስ ተወልዷል ለምን ተወለደ ክርስቶስ ለምን ተወለደ
ያድህነን ለነ ተወልደ ክርስቶስ ክርስቶስ ያድነዘን ተወለደልን እምነ ምን ትሁት ዛድነን ክርስቶስ ክርስቶስ ከምንድነው ያድነን ያድህነን ኩሉ ኃጣዊነ ተወልደ ክርስቶስ ወምድረ ተወልደ ተሰቅለ ለነ በዕፀ መስቀል ወመጣው ነፍሶ በለታር ከሰራነው ኃጢአት ሁሉ ያድነን ዘን ተወለደልን ከተወለደ በኋላ ከተወለደ በኋላም ለኛ ብሎ በመስቀል ተሰቀለ እና በዕለተ ዓርብ ለኛ ብሎ ነፍሱን ሰጠ እንታት እምንት አስቶ ሰለስቶ ማማተ መስቀል እነዛ 13 ማማተ መስቀል ማን ማን ናቸው ወሙንቱሂ እነሱ ታስሮ ድህሪ ዮሐንስ ታሰረ ሰቦ ባብል ታስሮ ተጎተተ ወዲቁ ስተምድ ወደ መሬት ጣሉት ተቀይዶ በእግራይሁድ ባይሁድ እግ ተረገጠ ተገፎ ማይከላም በአደባባይ ተገፋ ተጸፎ መልታይት በጉቹን ተጸፋ ተቅፎ ምራቅ ርኩሳን እሱ ቅዱስ ንጹህ ሆኖ እያለ የርኩሳንን ምራቅ ተቀበለ ተኮሮ ተርስ ራሱን በመዶሻ ተመታ ሊለሶክ የሾህ አክሊል ደፉበት አቢራ መስቀል የሚሰቀልበትን መስቀል አሸከሙት ተቀኖ በቅንዋት በአምስቱ ቅንዋተ መስቀል ተሸነከረ ተሰቅሎ በዕፀ መስቀል ተሰቀለ ሰሪ በሃሞት ውቱም የዞን አሞት አጠጡት ኦት ግዜ ከሰተ አፉ በሃማሙ በቅድመ ለረግዘው እንዲል ቅዳሴ ማርያም እኒህን 13ቱን ማማተ መስቀል ትኩሳቱን አብርዱልኝ ከመከራ አስታክሱ ሳይል በትትና ተቀብሏቸዋል ኢተናገኑ አተቀረን ዘይቶከፍ ሎንት ማማተ መስቀል እነዚህን 13 ማማተ መስቀል ሲቀበል አንድ ቃል እንኳን አልተናገረም ኢተናገረ ቃለ ትዕቢት ዳሙ ተናገረ ሰባተ አጽራ መስቀል ለዘይተሉ አሰሮ የትዕቢት ቃል አልተናገረም እንጂ አሰሮን ለሚከተሉት አርአያ የሆን ዘንድ ሰባቱን የመስቀል ላይ ጩኸቶችን የተባሉትን ተናግሯል ወለንቶስ ምንታትቱም እነሱስ ማን ናቸው አምላኬ አምላኬ ነጽረኒ ወለምን ታደገኒ አምላኬ አምላኬ ለምን ተውኸኝ መዝሙረ ዳዊት መዝሙር 21 ከቁጥር 1 አባ አባ ሰራይሎም ሀጢያቶም እስመ በዘእያ ምሩ ይገብሩ መላእክት አካሉ ደም ለብሶ እርቃኑን ተሰቅሎ አይተውስ ደንግጸው የተነጸፉለት መላእክታችን ኢየሱስ ክርስቶስ ግን አባቶ በሚሰሩት ነገር አያውቁምና ኃጢያታቸውን ይቅር በላቸው አለ የሉቃስ ወንጌል ምዕራፍ 23 ከቁጥር 33 ነዋ ወድቂ ወነያምከ ኢየሱስ ክርስቶስ በተሰቀለ ጊዜ በቤታችን ዮሐንስ ነግሯት እየወደቀች የተነሳች መጥታ ከግረ መስቀሉ ሁና ስታለቅስ ገና ሐሞት ያጠጡኝ በጦር ሰውግ ብታይ በአዘን ትሞት የለምን ብሎ እናቴ ሆይ ልጅሽ እነሆ አላት ዮሐንስም እነኋት እናት ልጅ ሁናት ብሎ አድራ ተቀባበለ የዮሐንስ ወንጌል ምዕራፍ 19 ከቁጥር 26 ኤሎሄ ኤሎሄ ላማ ሰበቅተ አይሁድ ኤልማሲል ኤልያስ ያለ መስሏቸው ኤልያስ መቶ ሳያድነው ብለው ሐሞት የዘሆን ሐሞት አጠጥተውታል የማቴዎስ ወንጌል ምዕራፍ 27 ከቁጥር 46 ዮም ተሄሉ ምስሌ አስተገነት በቀኝ የተሰቀለው ጥጦስ ሰባቱን ተአምራት አይቶ አምላክነቱን ተረድቶ ተዘከረኒ ጊዜው በውስተ መንግስት አቤቱ በመንግስት ወጣ ጊዜ አሰበኝ እያለ ሲማጸነው ዳክረስ ለራሱ ጻያ ረሞት ያስጨንቋል አድረን ትለዋለህን አለው እርሱም እኛ በነሰቀል በአጤታችን በፍዳችን ነው እርሱ ግን ለቤዛ ዓለም ነው ብሎ ገሰጸ የዚህ ጊዜ ጌታችን ራሱን ወደ ጥጦስ ዘንበል አድርጎ ፈጸመ ወደ ግብጽ ስንወርድ የነገርኩ ሁሉ ተፈጸመ ከሞት በቀር የለምና ሂድ ገነት ግባ ብሎ በደሙ አትሞ ላከው ወደ ገነት ገባ የሉቃስ ወንጌል ምዕራፍ 23 ከቁጥር 43 አባ ማህጽን ነፍሴ አውስተዲካ አባት ሆይ ነፍሴን አደራ አለ የሉቃስ ወንጌል ምዕራፍ 23 ከቁጥር 46 ተፈጸመ ሁሉ በነቢያት የተነገረው በመጽሐፍ የተጻፈው ሁሉ ደረሰ ተፈጸመ ሲል ነው የዮሐንስ ወንጌል ምዕራፍ 19 ከቁጥር 30 እንዲህ ተናግሮ ራሱን ዘንበል አድርጎ ቅዱስ ነፍሱን በስልጣኑ ከክብር ተስጋው ለየ ፍቅር አብ ፍቅር ወልድ ፍቅር መንፈስ ቅዱስ ዮሐንስ ሊነ ጸጋ ዘአብ ሂሩቱ ለወልድ ስቱታፌ ዘመንፈስ ቅዱስ ያሉ ምስሌነ ወምስለ ክልኩም አሜን ያብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይኑር ለዘላለም ሆነ ንሴ ባክሙ ባጥማኩም
ركفن كرنو ركفن كرنو علينا بنجر أدم تببنيو هيوان جنسيتان إشي بجبلو أرتو باك زنبلن النوتا لمن تسوال حملك انديمتا فيت فيت يمرا يا كفوت ألات كاملك لتارك أولي غابو جنت جنت دار سيدار سوزورنا يساك من بلو تايكا ساتنا إيهن سيل بدام دنقاتو أدامنا هيوان بفراتاتو يا ملاكة برهان ملاكة تلمت أني دابلوس نين يقدموت ألات أدام تبساجة بهيوان عزنا تقدمو يا هلو يا باسن دهونا أي الناس تسون تفاتو أمنا تسفا قردنا لكسون قتلة أمباون جرسو دموناس قتلة سالكس سنباك النالت أدام بروت الرو عملك أمراتي أتزن أتلكس أيفاه أدامي إسكادل إدرس هيجي ودالمي زمن مهنا وأمسكن تقول أني يممتاو لبزوج سلم كانت تولجي فلش لجوجه أدن حلو أدام أيفاه علينا بنقرأ وإتزير تسفون أقومو لكسون تتو هزن يتبابك جمر أدام جزون أدام يأونات سيوان أوقات وانديج ولدو سمم أوتولات أدامنا هيوان بزا زمناتشو وتتهو بامتوت بغزا إجاتشو موتو تكبرو مرم بلاتشو بكا كزيوهالا كلهم أكتما يعلم يهاتات دلدي تسبر كنجدي بوهالا موتم حلو عطا يوددن عملك يدنن بمتا أدام منونم ساوك او عفر اندقنا ما السابق كان ساجل كاجك اندقنا لاغن يو سلطان بسوا متاللو لزمنات ياهل راسو مدالو يوانجين نجست لما هون كلاي يسمايات بتتر بتمكرو الوالبك عملات سبب مش هدانا كزلال امتفات مش الزاوك اوماو يسيطان انكفات بمكر بيساكالت بيماس موتن قلتو يتنى السالم المد مساتن تسفان من مايك قلتو اللي مايك ناكت زاري سلادانو بساستا تشو مقالباي عدرقو عملاك سلالة تشو عندي كوددة يمايت على ودو يا فكرو تققن راسن عواردو نفسن اسكامستات مكالة جامهو بفترو فترت كسمايات واردو لهذا تاكشنسي بفريسان فيت مكالة جامهو الناتون اياياد فيس لفيتو قوما فكرو اللي مقلتسي بمسكالة دما كلفة بوهلا يهدو نجر دمو يتاقسال سلنا يالكسال بمسكال ليهونو دمو يفسل تادا كزي فكر تادا كزي هبات من الطوي بالال ارسل لمسكفات مني بالال اهون مني بالال زاري راس مدالو لكن دا انسسا بدم نفس مهيد لبنسان ناساسا ارسل ارساتش المقبابات بياكتان جراس بالك انيونكم سيبال مكامت لمقلت شافنو سيشافنو مقلت مني بالال تادا لكم ريسا مهون يسووشن حساب بغنزب مدلل يالفاو ترستو استيانين انيو كفاتن تاتتو جيتان انو دادو بهير بنورا نملاي ياندان داتشن وباتن دهونا ساو قول باتشن سنبالا نورن دم سنفاسس اهون يمرنزان ودرسو نالكس بكان إن ملس كلنا جرنك أن بكفل وقع كفاتو رستن استين فك الرمون دراتشن كبدل بدل بلتبن فكراتشن ومسكنا له
By the way, your Christmas decoration looks fantastic. Thanks to God, you look great either. Thanks. By the way, have you planned to give gifts to your friends? Yeah, I decided to give gifts to my friends and help needy people for Christmas. Wanna join? Oh, that's a great idea. But actually, I have planned to give gifts to my mom and our family have planned to take us to Macedonia for Christmas. Oh, I wish a good journey. Say Merry Christmas to your family. Last thing to remember you, don't forget to come at my Christmas party. Okay, see you then. See you. At the Christmas party. Hey Lydia, are you enjoying the party? Yeah, thanks. That's nice of you to invite me. What I want for you is to enjoy the party. And do you have free time this weekend? Too bad that I only have 3 hours free this weekend. Oh, I guess that's not enough. Maybe we can meet after this weekend. Yeah, sure. Okay, could your family take me with you to Macedonia? Yeah, you can come. Okay, just let me get ready. Bye. Bye. Thank you for listening. ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። አሁን የመጣሁት ከ6E ክላስ ነው። አመጣላችሁ ሁለት ግጥሞችን ነው። የመጀመሪያው ግጥሜ መድኃኒት አንተ ተኝተህ በግግም ድህነት የሆንከው መድኃኒዓለም አልፋና ኦሜጋ ለዘላለም ባንተ የልደት ቀን ድናለች ዓለም ከፍቅር ሁሉ ፍቅር ያንተ ግን ይልቃል ያንተ መስዋዕትነት እኛን አድኖናል የእንስሳቱ ትንፋሽ ሙቀት የሆነህ በመድኃኒትነት እኛን የፈወስህ የፍጥረታት ጌታ አምላክ አንተ ነህ ሰባ ሰገል መጡ ሊሰግዱ በሙሉ የዓለም መድኃኒት ክርስቶስ እያሉ ድንገትም በሌሊት ሲጠብቁ እረኞች ከሰማይም ሰሙ ታላቅ የምስራች ከእንግዲህ ተፈቷል ትልቁ ችግርም ኢየሱስ ተወልዷል በእንስሳቱ ግርግም ኢየሱስ ተወልዷል በእንስሳቱ ግርግም ቀጣዩ ግጥም እሰይ ከእንግዲህ አብቅቷል ዓለም ስቃይሽ
የዓለም መድኃኒት ተወለደልሽ ጎስቋላው ህይወቴ የተስተካከለው መከራና ችግር ከኔ ተወገደው ጌታዬ ክርስቶስ ባንተ ምህረት ነው እመቤቴ ማርያም የሕፃኑ እናት እባክሽ አማልጂኝ ነፍሴን ድምራት እሰይ እሰይ ተወለደ የዓለም መድኃኒት በበረት ተወልዶ ሊሰጠን ምረት ሕፃናት እንሂድ ከልደቱ ቤት ውሃ ሆኗልና ማርና ወተት አንተ ስትወለድ ዓለምም ድናለች መርገሟ ተሽሮ በደስታ ቆማለች መርገሟ ተሽሮ በደስታ ቆማለች ስላዳመጣችሁ አመሰግናለሁ وزن أقرب لكم رئيس جزي وقتو من أقرب لكم رئيس يقدم رئيس جزينا جزي جزي ورق وقتو ما أمر تفترو زي سفر لنا لهوة مسترو أم كم يقبر لجزي بزوها كيان سب ألوتو مسوها أي مرور بجزي وقبير بجزي ويترسى بوتو حزن وتكازي دكامه حزبنا زي هلو فري وجزي وقتو بجزي دعا مواساري أرجيت أسمعوني انقركم ومكرا إلا أسناكم وقمكم واترا اسم تعلف وطفو بهبورا انزاني إداك ما مهرو بتسفى ومرجي لمكرو أما إسعافى يبس إنوا لتسفى مرافى ጊዜ ጊዜን ወርቅ ነገር ተፈጥሮን ማወቂያ የህይወትን ምስጢር ጠንቅቆ መለኪያ አውቀው ካልሰሩበት ጊዜን ተቆጣጥሮ ለቸልተኛ ሰው አይዝም ቀጠሮ ማወቅ በጊዜ ነው መስራትን በጊዜ ይረሳል ሀዘንም ትካዜ የሰው ልጆች ልፋት ፍሬ የሚኖረው ሁሉም ከጊዜ ጋር ሲስማማ ብቻ ነው ስምንት ተማሪዎች ምክር ላካፍላችሁ በዘጠኝ ወር በጋ በደንብ ያጠናችሁ አትጠራጠሩ ትዘዋወራላችሁ መምህር ሲለፉ 40 ደቂቃ ትምህርትን ለመቅሰም ከእንቅልፍ ያለቃ እድል አይኖረውም ደጋሚ ነው በቃ እሲባክሙ በዛ አጽማይክሙነ ስለዳመጣችሁ እናመሰግናለን Hang
ኢየሱስ ያለ መድኃኒቱ ወስብሐት ለእግዚአብሔር።